ሰላም ጤና ይስጥልን ውድ ተማሪዎቻችን እንኳን ወደ ናይል ግሎባል አካዳሚ በሰላም መጡ። ከረጅም ጊዜ ቆይታ በኋላ ተመልሰን ተገናኝተናል። ሎጂክ ኤንድ ክሪቲካል ቲንኪንግ ቻፕተር 2 ሌሰን 2 ቴክኒክስ ኦፍ ሪኮግናይዚንግ አርጊመንትስ ፓርት 2 ሪኮግናይዚንግ ነን አርጊመንታቲቭ ፓሴጅስ ሌክቸር 1 ሲምፕል ነን ኢንፈረንሻል ፓሴጅስ ይዤ ቀርብ ያለው አብራችሁን ቆዩ። Simple non-inferential passages are passages that are part of non-argumentative passages. Therefore, what are non-argumentative passages? Non-argumentative passages are passages which lack an inferential claim. Thus include simple non-inferential passages, expository passages, illustrations, explanations, and conditional statements. As you can understand here, non-argumentative passages are passages that doesn't have a reasoning process. There is not inferential claim between the premise and the conclusion. That means the premise does not support the conclusion potentially. So we don't have argument here because we don't have a claim that something is to be proved. We don't have reasoning process between the premise and the conclusion. Okay, those are what we call it non-argumentative. Why non-argumentative? Because we do have statements, but those statements are not logically related with each other. The premise does not support the conclusion, or the conclusion is not supported by the premise. እንግዲህ ነን አርጊመንታቲቭ ፓሴጅስ የሚባሉት ወይም ደግሞ በመረጃ ያልተደገፉ አስተሳሰቦች ወይም አመክንዮ መደምደሚያ ሐሳብ በመረጃ ሐሳቡ የተደገፈ አስተሳሰብ ያልሆኑ መንባቦች ምንላቸው ምንድናቸው ነው? እንግዲህ እነዚህ ምንላቸው እንግዲህ ተዋረዳዊ ሐሳብ የጎደላቸው ወይም ደግሞ ምክንያታዊነት ሂደት የሌላቸው መረጃ ሐሳቦቻችን የመደምደሚያ ሐሳባችንን የማይደግፉልን ከሆነ ነው ነን አርጊመንታቲቭ ፓሴጅስ የምንላቸው ማለት ነው። ከነዚህም ውስጥ እንግዲህ ሲምፕል ነን ኢንፈረንሻል ፓሴጅስ ወይም ደግሞ ቀላል የሆኑ ተዋረዳዊ ሐሳብ የጎደላቸው መንባቦች፣ ኤክስፖዚቶሪ ፓሴጅስ ፍሬ ነገሩን የሚያብራሩልን መንባቦች፣ ኢሉስትሬሽንስ ገላጭ ማብራሪያዎች፣ ኤክስፕላኔሽንስ ማብራሪያዎች፣ እንዲሁም ደግሞ ኮንዲሽናል ስቴትመንትስ በሁኔታዎች ላይ የተመሰረቱ ጉዳዮችን የሚያብራሩልን የሚገልጹልን አረፍተ ነገሮች በሁኔታዎች ላይ የሚወሰኑ ጉዳዮችን የሚገልጹልን አረፍተ ነገሮች እንላቸዋለን ማለት ነው። ኮንዲሽናል ስቴትመንትስ። So the first one is simple non-inferential passages. Simple non-inferential passages are passages that lack a claim that anything is being proved. ቀላል የሆኑ ተዋረዳዊ ሐሳብ የጎደላቸው ወይም ደግሞ ምክንያታዊነት ሂደት የሌላቸው አመክንዮአዊ ያልሆኑ አስተሳሰቦች የምንላቸው እንግዲህ ምንድነው? አንድን ሊያስረግጡልን ወይም እውነት መሆኑን ሊያሳዩልን የሚፈልጉት ነገር የላቸውም ማለት ነው። ስለዚህ ሊያስረግጡልን የሚችሉት ነገር ሊያሳዩን የሚችሉት ነገር እውነት መሆኑን ለማሳየት የማይችሉ ከሆነ እነዚህ ቀላል የሆኑ ተዋረዳዊ ሐሳብ የጎደላቸው አረፍተ ነገሮች ልንላቸው እንችላለን ማለት ነው። It contain statements that could be premise or conclusion or both, but what is missing is a claim that any potential premise supports a conclusion or that any potential conclusion is supported by premise. እንግዲህ እነዚህ ቀላል የሆኑ ተዋረዳዊ ሐሳብ የጎደላቸው መንባቦች ወይም ደግሞ አመክንዮአዊ ያልሆኑ አስተሳሰቦች የምንላቸው እንግዲህ መረጃ ሐሳብ ሊኖራቸው ይችላል ወይንም ደግሞ መደምደሚያ ሐሳብ ሊኖራቸው ይችላል። ዋናው ትልቁ የጎደላቸው ነገር ምንድነው ካልን አንድን ነገር እውነት ስለመሆኑ ሊያረጋግጥልን የሚችል ነገር የላቸውም ማለት ነው። ያ ማለት ምን ማለት ነው? መረጃ ሐሳቦቻችን የመደምደሚያ ሐሳቦቻችን በበቂ ሁኔታ አይደግፉም ወይም ደግሞ የመደምደሚያ ሐሳባችን በመረጃ ሐሳቦቻችን በበቂ ሁኔታ አይደገፍም ማለት ነው። Those warnings, pieces of advices, statements of beliefs or opinions, loosely associated statements and reports are simple non-inferential passages. ቀላል የሆኑ ተዋረዳዊ ሐሳብ የጎደላቸው መንባቦች ከምንላቸው ውስጥ እንግዲህ ዋርኒንግስ ማስጠንቀቂያዎች፣ ፒስ ኦፍ አድቫይስስ ምክር፣ ስቴትመንትስ ኦፍ ቢሊፍ ኦር ኦፒኒየንስ የግለሰብ እምነት፣ አስተያየት፣ አመለካከት፣ ሎዝሊ አሶሲኤትድ ስቴትመንትስ አንድን ርዕሰ ጉዳይ በተበታተኑ ሐሳቦች የሚገልጹ አረፍተ ነገሮች፣ ኤንድ ሪፖርትስ ወይም ዘገባዎች ወይም ደግሞ የተጠናቀረ መረጃ የጥንቅር መረጃ የምንላቸው ናቸው ማለት ነው።
So the first one is warning. Warning is a form of expression that is intended to put someone on guard against a dangerous or detrimental situation. So warning can help us to you know to tell someone that he should be aware that there will be danger if he is not going to do or if he is not protecting himself from something. That therefore warning helps us to have information in which that information can protect us from dangerous things. So የመጀመሪያው እንግዲህ ማስጠንቀቂያ የምንለው ነው። ማስጠንቀቂያ እንግዲህ አንዱ ሀሳባችንን የምንገልጽበት ለሰዎች መረጃ የምናስተላልፍበት መንገድ ነው። ስለዚህ እነዚህ ማስጠንቀቂያዎች የምንላቸው እንግዲህ አንድ ሰው ካላስፈላጊ ድርጊት ካላስፈላጊ አደጋዎች ራሱን እንዲቆጥብ ራሱን እንዲጠብቅ የምናስተላልፈው መልእክት ነው ዋርኒንግ የምንለው። ይሄ ደግሞ አርጊመንት አይደለም። ለምንድን ነው አርጊመንት ያልሆነው? መረጃ ሀሳቡ እና መደምደሚያ ሀሳቡ መካከል ምክንያታዊነት ሂደት ወይም ደግሞ ተዋርዳዊ ሀሳብ የለውም ማለት ነው። ወይም ደግሞ አንድን ነገር እውነት ስለመሆኑ ሊያረጋግጡልን የሚፈልጉት ነገር የላቸውም ማለት ነው። It is to offer information for someone to be protected from undesirable course of action. ስለዚህ እነዚህ ማስጠንቀቂያዎች የሚያደርጉልን ነገር ምንድነው? መረጃ ነው የሚሰጡን። ምን አይነት መረጃ ነው የሚሰጡን? አንድ ሰው ራሱን ካላስፈላጊ ድርጊት እንዲቆጥብ። ምክንያቱም ካላስፈላጊ ድርጊት ራሱን ቆጠበ ማለት ካላስፈላጊ አደጋ ራሱን ጠበቀ ማለት ነው። ስለዚህ ካላስፈላጊ አደጋ አንድ ሰው ራሱን እንዲጠብቅ የሚሰጡን መረጃ የሚያስተላልፉልን መልእክት ነው ማስጠንቀቂያ የምንላቸው። ይሄ ደግሞ አርጊመንት አይደለም ወይም ደግሞ አመክንያዊ አስተሳሰብ ልንለው አንችልም። ምክንያቱም አመክንያዊ አስተሳሰብ የሚባለው በመረጃ ሀሳቡና በመደምደሚያ ሀሳቡ መካከል ምክንያታዊነት ሂደት ወይም ደግሞ ተዋርዳዊ ሀሳብ ሲኖረው ነው። መረጃ ሀሳቡ መደምደሚያ ሀሳቡ ሲደግፈው ነው። ነገር ግን ማስጠንቀቂያዎች ግን አንድ ሰው ካላስፈላጊ አደጋ ራሱን እንዲጠብቅ መረጃ ነው እንጂ የሚሰጡልን አንድን ነገር እውነት ስለመሆኑ ሊያረጋግጡልን የሚፈልጉት ነገር የላቸውም። ሊያስረግጡልን ሊያሳዩን የሚፈልጉት ነገር የላቸውም። መደምደሚያ ሀሳቡን የሚደግፍ መረጃ ሀሳብ የለንም ማለት ነው። ኤግዛምፕል whatever you do never confide personal secrets to Blabbermouth Bob። እንግዲህ እዚህ ምሳሌው ላይ እንደምትመለከቱት ምንም አድርጉ ምን የግላችሁን የሆነ ማንኛውም ሚስጥር ለሐሜተኛው ቦብ አሳልፋችሁ አትስጡ ይላል። አሁን ይሄ ማስጠንቀቂያ ነው እየሰጠን ያለው። ምንም አይነት ነገር ስሩ ቦብ ለሚባል ሰውዬ ምንም አይነት የግል ሚስጥራችሁን አሳልፋችሁ መስጠት የለባችሁም እያለ እያስጠነቀቀን ነው። ስለዚህ ራሳችንን ካላስፈላጊ ድርጊት እንድንቆጥብ ነው ማስጠንቀቂያ እየሰጠን ያለው ማለት ነው። So if no evidence is given to prove that such statements are true, then there is no argument. እንግዲህ እዚህ እንደምትመለከቱት አንድ ነገር እውነት ስለመሆኑ ለማረጋገጥ የሚያስችሉን ማስረጃዎች እስካልቀረቡ ድረስ አርጊመንት ነው ወይም ደግሞ አመክንያዊ አስተሳሰብ ነው ልንለው አንችልም ማለት ነው። እዚህ ላይ እንደምታዩት ደግሞ አንድ ነገር እውነት ስለመሆኑ ለማረጋገጥ የቀረቡ በቂ ማስረጃዎች የሉም ወይም ደግሞ መደምደሚያ ሀሳቡ በመረጃ ሀሳቡ የተደገፈ አይደለም ማለት ነው። The other one is a piece of advice. It is a form of expression that makes a recommendation about some future decision or course of conduct. So if we do have a piece of advice for someone, we are helping him to make a good decision in his future activities. So we are going to give him some kinds of good directions that he needs to follow. Okay? እንግዲህ እነዚህ ምክር ነው ሌላኛው ሲምፕል ነን ኢንፈረንሻል ፓሴጅ ከምንላቸው ውስጥ ያሉት። እንግዲህ ምክር ምንድነው? እነዚህም መረጃ ነው የሚያስተላልፉልን ወይም ደግሞ ምክረ ሐሳብ ለአንድ ሰው ምክረ ሐሳብ ነው የሚሰጡልን። ምክረ ሐሳብ ነው የሚሰጡልን አንድ ሰው ወደፊት ስለሚያደርገው ድርጊት፣ ስለሚወስነው ውሳኔ፣ ስለሚያሳየው ባህሪ ምክረ ሐሳብ እንደዚህ ቢሆን እንደዚህ ብታደርግ የሚሉ ምክረ ሐሳቦችን ነው የሚያቀርብልን። ስለዚህ ምክረ ሐሳብ ነው እንጂ የሚያቀርብልን አንድ ነገር እውነት ስለመሆኑ በአንደኛው የሚደገፍ ስለመሆኑ ወይም ደግሞ ምክንያታዊነት ሂደት ስለመኖሩ የሚያሳየን ነገር የለም ማለት ነው። It is an attempt of counseling, guiding or informing someone for an appropriate course of action. እንግዲህ እንደምትመለከቱት ምክር ምንድነው የሚያደርገው? ሰዎችን እንመክራለን፣ እናማክራለን፣
ትክክለኛውን አቅጣጫ እንዲይዙ ያደርጋሉ። ትክክለኛውን ተግባር እንዲያደርጉ ወይም ትክክል የሚባለውን እንቅስቃሴ ትክክል የሚባለውን ተግባር እንዲያደርጉ የሚነግሩን የሚያሳውቁን ናቸው ማለት ነው እነዚህ ምክር የሚባሉት። ስለዚህ እነዚህ ደግሞ አርጊመንት ልንላቸው አንችልም ማለት ነው። ኤግዛምፕል I advise you to stop cheating on exams. It will negatively affect your future life. As you can understand from this example, someone who says this statement is just advising a student in order to make him stop cheating on exams, because he is advising him if he is going to cheat on exams, that person's future life is going to be negatively affected. እዚህ ላይ እንደምትመለከቱት እንግዲህ ፈተና ላይ እንዳታጭበረብር እመክርሃለሁ ወይም ደግሞ ፈተና ላይ የምታደርገውን ማጭበርበር እንድታቆም እመክርሃለሁ። ለምሳሌ መኮረጅ ሊሆን ይችላል፣ የተለያዩ አይነት ማጭበርበሮች ሊሆኑ ይችላሉ። እነዛን እንድታቆም እመክርሃለሁ። ምክንያቱም ካላቆምክ የወደፊት ህይወትህን በአሉታዊ መንገድ ይጎዳብሃል። አሁን እዚህ ጋር ለሆነ ሰው ምክር ነው እያቀረብን ያለ ነው እንጂ አንድ ነገር እውነት ስለመሆኑ ሊያስረግጥልን የሚፈልግ መደምደሚያ ሐሳቡ በመረጃ ሐሳቡ የተደገፈ አመክንያዊ አስተሳሰብ ወይም ደግሞ መደምደሚያ ሐሳቡ በመረጃ ሐሳቡ የተደገፈ አስተሳሰብ የለም ማለት ነው። In this example, there is no argument since there is no evidence to prove something. አንድ ነገር እውነት ስለመሆኑ የሚያስረግጥልን ማስረጃ እስከሌለ ድረስ አንድ ነገር አመክንያዊ አስተሳሰብ ነው ልንለው አንችልም። ስለዚህ እዚህ ምሳሌ ላይ የምንመለከተው አመክንያዊ አስተሳሰብ አለመኖሩን ነው። ምክንያቱም አንድ እውነት መሆኑን የሚያስረግጥልን አንድ ነገር ሊያስረግጥልን የሚፈልግ ማስረጃ እስካልቀረበ ድረስ ማለት ነው። So the other one is statement of belief or opinion. It is an expression about what someone happens to believe or think about something. Example, in my opinion, leadership in Africa nowadays can change from bad to worse. So this statement of belief or opinion are also one of the expressions that are given by someone that he thinks something is true, that he thinks something is good. So እነዚህ እምነት ወይም ማስተያየት አመለካከት የምንላቸው እንግዲህ አንድ ሰው ስለሆነ ጉዳይ ያለውን እምነት ያለውን አመለካከት ያለውን አስተያየት እውነት ነው አይደለም ብሎ የሚገልጽበት ጥሩ ነው አይደለም ብሎ የሚገልጽበት ነው ማለት ነው። ለምሳሌ የመጀመሪያው ምሳሌ አንድን ብንመለከት in my opinion leadership in Africa nowadays changed from bad to worse የሚለውን በእኔ አስተያየት የአፍሪካ የፖለቲካ መሪነት ለምሳሌ ከመጥፎ እጅግ በጣም ክፉ ወደሆነ ሁኔታ ተሸጋግሯል ይላል። ይሄ አሁን የግለሰብ አስተያየት ነው እንጂ አርጊመንት አይደለም ማለት ነው። ሁለተኛውን ኤግዛምፕል ብናይ I believe that he would not do this shameful act. እሱ ይህንን አሳፋሪ ድርጊት እንደማያደርገው አምናለሁ ይላል። ስለዚህ ይሄም እምነት ነው። ስለዚህ እዚህ ውስጥ እንደምትመለከቱት እንግዲህ አንድን ነገር ሊያረጋግጥልን የሚችል ነገር እዚህ ውስጥ የለም። ምክንያታዊነት ሂደት የለም። ወይም ደግሞ መደምደሚያ ሐሳቡ በመረጃ ሐሳቡ የተደገፈ አይደለም። ምንድነው ያለው? ጀስት የመሰለንን አስተሳሰብ የመሰለንን አመለካከት እምነት እያንጸባረቀን ያለ ነው ማለት ነው። Neither of these passages does asserts any claim that the belief or opinion is supported by evidence or that it supports some conclusion and hence does not contain an argument. እንግዲህ እነዚህ ከሁለቱን ኤግዛምፕሎች ወይም ምሳሌዎች እንደተመለከታችኋቸው ከነዚህ ምሳሌዎች ውስጥ መረዳት እንደምንችለው እንግዲህ አንድን ነገር የሚደግፍልን ወይም ደግሞ መደምደሚያ ሐሳቡን የሚደግፍልን መረጃ ሐሳብ አለመኖሩን ነው። ወይም ደግሞ በመረጃ ሐሳብና በመደምደሚያ ሐሳብ መካከል የምክንያታዊነት ሂደት ወይም ደግሞ ተዋርዳዊ ሐሳብ አለመኖሩን ነው። እንደዛ ከሆነ ደግሞ ይሄ አመክንያዊ አስተሳሰብ ነው ልንለው አንችልም ማለት ነው። The other one is loosely associated statements. Loosely associated statement is a form of expression in which the writer or speaker uses various sentences which are not related logically but describe the main theme of the subject from different angles.
those loosely associated statements are the expression of different statements, different ideas about the same general topic. We do have one general topic, one same topic, but we do have different ideas that expresses this topic, that describes this topic. And this is not an argument, because there is not reasoning process between those statements. There is not logical relation with each other. Okay, እዚህ ላይ እንደምትመለከቱት እንግዲህ አንድን ርዕሰ ጉዳይ በተበታተኑ ሐሳቦች መግለጽ ነው። አንድን ርዕሰ ጉዳይ በተበታተኑ ሐሳቦች እንገልጻለን። ስለ አንድ ርዕሰ ጉዳይ ነው የሚያወሩት፣ ግን የተበታተኑ ሐሳቦች ናቸው። በሐሳቦች መካከል የእርስ በርስ የሆነ ምክንያታዊ ተዛምዶ ወይም ደግሞ አመክንያዊ ተዛምዶ የላቸውም ማለት ነው። ስለዚህ አንደኛውን ሰፖርት አያደርግም። የተለያየ አይነት ሐሳብ ነው። ስለዛ ጉዳይ ዝም ብሎ የተለያየ አይነት ሐሳብ እያነሳ ማውራት ነው እንጂ እርስ በርስ ምን ያህል እንደ አመክንያዊ ዝምድና እንዳላቸው የሚያሳይ ነገር የለም። ወይም ደግሞ መረጃ ሐሳቡ የመደምደሚያ ሐሳቡን የሚገልጽበት መንገድ የለም። ስለዚህ የምክንያታዊነት ሂደት የለም እዚህ ውስጥ ማለት ነው። It may be about the same general subject, but they lack a claim that one of them is proved by the others. ስለ አንድ አጠቃላይ ርዕሰ ጉዳይ ሊሆን ይችላል የሚያወሩት፣ ነገር ግን አንዳቸው ሌላኛቸውን ሊያረጋግጡልን፣ ሊያሳዩን፣ ፕሩቭ ሊያደርጉልን የሚችሉት ነገር የለም ማለት ነው። Example: Ato Mallas Zenawi is characteristically controversial, either from domestic eyes or from international perspective. People admire him, including his opponents that faced him. He seems to stay in power as long as he likes it. No one handles him, although his enemies are as many as sand of the desert. So as you can understand from this example, this is what we call it loosely associated statements, because we do have different statements here which have different ideas but talk about the same topic, talk about the same general topic. Therefore, as you can see here, those different statements talk about Mallas Zenawi, but they talk from different angles, from different perspectives. For example, the first statement says that Mallas Zenawi is characteristically controversial. This is one idea, but there is also another idea. People admire him. This is also another idea. And we do have also another idea which says that he seems to stay in power as long as he likes it. This is also another third idea. There is also another fourth idea here. No one handles him, although his enemies are as many as sand of the desert. Therefore, we do have around 4 ideas here in the same topic. Therefore, those 4 different ideas describes the same topic, but they don't have logical relation with each other. They don't have reasoning process. They don't have inferential claim here. That means there is not a conclusion that is supported by the premise here. እዚህ ላይ እንደምታዩት እንግዲህ ምሳሌውን አቶ መለስ ዜናዊ በጣም አወዛጋቢ ሰው ነው ይላል የመጀመሪያው ስቴትመንት። ከዛ ደግሞ ሁለተኛው ሰዎች ተቃዋሚዎች ሁሉ ሳይቀሩ ያደንቁታል ይላል። ይሄም ሌላ ሁለተኛ ሐሳብ ነው። ሌላኛው ደግሞ እስከፈለገበት ጊዜ በስልጣን መቆየት የሚችል አይነት መሪ ይመስላል ይላል ሌላኛው ሐሳብ። እንደገና ደግሞ ሌላኛው ደግሞ ምንም እንኳን ጠላቶቹ እንደ በረሃ አሸዋ የበዙ ቢሆኑ ማንንም ሊቋቋመው አይችልም ይላል። አሁን እዚህ ጋር ስለ አንድ ርዕሰ ጉዳይ ነው የሚወራው፣ ስለ መለስ ዜናዊ፣ ግን የተለያዩ አይነት ሐሳቦች ናቸው፣ የተለያዩ የተበታተኑ ሐሳቦች ናቸው። ስለዚህ ሐሳቦቹ እርስ በርሳቸው የሚደጋገፉ አይደሉም። አንዳቸው ለአንዳኛቸው ድጋፍ የሚሆኑ ምክንያታዊነት ሂደት ያለበት አይደለም። ስለዚህ ተዋርዳዊ ሐሳብም የለም። ስለዚህ የተበታተኑ ሐሳቦች ስለ አንድ ርዕሰ ጉዳይ ስለሆነ እየገለጹ ያሉት አርጊውመንት ነው ልንል አንችልም። ምክንያቱም አርጊውመንት ነው ለማለት መረጃ ሐሳቡ መደምደሚያ ሐሳቡን በሚገባ መደገፍ መቻል አለበት፣ ምክንያታዊ ሂደት መኖር አለበት፣ አመክንያዊ ተዛምዶ መኖር አለበት። ነገር ግን እዚህ ጋር አመክንያዊ ተዛምዶ የለም። ሁሉም ሐሳቦች በተበታተነ መንገድ ስለ አንድ ርዕሰ ጉዳይ ነው የሚገልጹት ማለት ነው። Because there is no claim that any of the statements provides evidence or reasons for believing another, there is no argument. እዚህ ላይ እንደምትመለከቱ እንግዲህ ምንም አንድ ነገር እውነት ስለመሆኑ ማስረጃ
የሚያቀርብልን ስለሌለ ወይም እርስ በርሳቸው ምክንያታዊነት ሂደት ስለሌላቸው እርስ በርሳቸው አመክንያዊ ተዛምዶ ስለሌላቸው አርጊመንት ነው ወይም ደግሞ አመክንያዊ አስተሳሰብ ነው ልንለው አንችልም ማለት ነው። የመጨረሻው እንግዲህ ሪፖርት ነው። ሪፖርት consists of a group of statements that convey information about some topic or event. So report is very important in for example in journalism. Okay, so different journalists reports about different events. So reports can help us to have information about some event, to get information about some event, but that doesn't mean they are arguments. እንግዲህ የተጠናቀረ መረጃ ወይም ደግሞ ጥንቅር መረጃ ወይም ደግሞ ዘገባ የምንላቸው ናቸው። እነዚህ ምንድነው ስለ አንድ ርዕሰ ጉዳይ ወይም ደግሞ ስለ አንድ ስለተከሰተ ነገር መረጃ የሚያስተላልፉልን የሚሰጡልን አረፍተ ነገሮችን የያዘ ልንለው እንችላለን ማለት ነው። ኦኬ ለምሳሌ The Great Renaissance Dam of Ethiopia has opened an employment opportunity for thousands of Ethiopians. In its completion, 13,000 Ethiopians are expected to be hired. So as you can understand here, those statements are conveying information for us. There is, it is a report, and we do have information. We do get information from this report that the Great Renaissance Dam of Ethiopia has opened an employment opportunity for thousands of Ethiopians, and we do have information that when it's complete, 13,000 Ethiopians are expected to be hired. But it doesn't mean that this is argument. እዚህ ላይ እንደምትመለከቱት እንግዲህ ሪፖርት ወይም የተጠናቀረ መረጃ ጥንቅር መረጃ ወይም ደግሞ ዘገባ ልንለው እንችላለን። እዚህ ላይ እንደምትመለከቱት ስለ ታላቁ የህዳሴ ግድብ ለብዙ ለሺዎች ኢትዮጵያውያን የሥራ ዕድል ፈጥረዋል ይላል። ሲጠናቀቅ ደግሞ 13000 ገደማ ኢትዮጵያውያን እንደሚቀጠሩ ይጠበቃል ይላል። አሁን እዚህ ጋር መረጃ ነው ስለተከሰተ ጉዳይ መረጃ ነው እየሰጠን ያለው እንጂ አርጊመንት ነው ማለት አንችልም። ወይም ደግሞ መደምደሚያ ሐሳቡ በመረጃ ሐሳቡ የተጠናከረ አስተሳሰብ ነው ልንለው አንችልም። ምክንያቱም ምክንያታዊነት ሂደት እዚህ ውስጥ የለም። ተዋርዳዊ ሐሳብ እያየን አይደለም። ወይም ደግሞ መደምደሚያ ሐሳብ በመረጃ ሐሳቡ የተደገፈ አስተሳሰብ የለውም እዚህ ውስጥ ማለት ነው። Those statements could serve as the premise of an argument, but because the author makes no claim that they support or imply anything, there is no argument. እንግዲህ እነዚህ አረፍተ ነገሮች እንደ አመክንያዊ አስተሳሰብ የመረጃ ሐሳቦች ሊሆኑ ይችላሉ። ነገር ግን ስለ አንድ ነገር ስለ አንድ ማረጋገጥ ስላለባቸው ስለ አንድ እውነት ስለሆነ ነገር ሊያረጋግጡልን የሚፈልጉት ነገር እስከሌለ ድረስ ወይም ደግሞ አንድ መደምደሚያ ሐሳብን የሚደግፉልን ማስረጃ ሐሳቦች እስካልሆኑ ድረስ አርጊመንት ነው ልንለው አንችልም ማለት ነው። One must be careful though with reports about arguments. So what is important here is that yes, we say that reports are different from arguments, but there are cases that reports can be also arguments. But what is important here also, as I said before, is we should be careful. We should distinguish reports from arguments, okay? Because there are some reports which seem as arguments, and there are also some reports which are really arguments. For example, the Air Force faces a serious of shortage of experienced pilots in the years ahead because repeated overseas tours and the allure of high-paying jobs with commercial airlines are winning out over lucrative bonuses to stay in the service, says a prominent Air Force official. So as you can see here, it's a report because it's just conveying information for us that the Air Force faces series of shortage of experienced pilots, and it's being reported by the journalist, and that journalist gets the information from another person, Air Force official. እዚህ ላይ እንደምትመለከቱት እንግዲህ ይህንን ሪፖርት ስታዩት አርጊመንት ይመስላል ወይም ደግሞ አመክንያዊ ሐሳብ ይመስላል። ለምን የተዘረዘሩ መረጃ ሐሳቦች አሉ፣ የሆነ መደምደሚያ ሐሳብ የሚመስል ነገር አለ፣ ግን ሪፖርት ነው። ለምን ሪፖርት ነው የምንለው? ይሄ ሐሳብ እነዚህ አረፍተ ነገሮች የተነገሩት
በኤርፎርስ ኦፊሻል ወይም ደግሞ በአየር ኃይል ባለስልጣን ነው። ነገር ግን ሪፖርት እየተደረጉ ያሉት እየተነገሩ ነው ያሉት ግን በሌላ ሰው ነው። ለምሳሌ በጋዜጠኛው ሊሆን ይችላል። ስለዚህ ጋዜጠኛው የአየር ኃይል ባለስልጣኑ ያለውን ነገር ነው እየነገረን ያለው። የአየር ኃይል ባለስልጣኑ የአየር ኃይል በጣም አሳሳቢ የሆነ ልምድ ያላቸው ፓይለቶች እጥረት አጋጥሞታል እያለን ነው ብሎ ነው እየነገረን ያለው። ምክንያቱ ደግሞ የተደጋጋሚ የሆኑ የውጭ ጉብኝቶችና በረራዎች ላይ ለምሳሌ ይሄ ኮመርሻል ኤርላይኖች ይሄ አትራክቲቭ የሆነ ነገር ለኤክስፒሪየንስድ ፓይለቶች ስለሚያቀርቡ በዛም ምክንያት ኤክስፒሪየንስድ የሆኑ ፓይለቶች ይሄ እነዚህን ሰርቪሶች እየተው ወደ ተሻለ የስራ ዕድል እየሄዱ ስለሆነ ብሎ አቅርቧል እያለ ነው አንድ ሰው የሚናገረው። ስለዚህ ይሄንን አርጊመንት የተናገረው ኤርፎርስ ኦፊሻል ነው፣ ግን ሪፖርት እያደረገልን ያለው ሌላ ሰው ነው። ለምሳሌ ጋዜጠኛ ነው። ስለዚህ ጋዜጠኛው ሪፖርት እስካደረገ ድረስ ይሄ አርጊመንት ነው ልንለው አንችልም ማለት ነው። ምክንያቱም ሪፖርት ነው እያደረገልን እንትና እንደዚህ ብሎ ተናገረ፣ እንደዚህ ምክንያቱ ደግሞ እንደዚህ ነው ብሎ አለ እያለ ነው እየነገረን ያለው ማለት ነው። This passage is not an argument because the author of the passage does not claim that anything is supported by evidence. Rather, the author reports the claim by the Air Force official that something is supported by evidence. ምንድነው የሚለን እንግዲህ ይሄ ምንባብ አርጊመንት አይደለም ወይም ደግሞ መደምደሚያ ሐሳብ በመረጃ ሐሳብ የተጠናከረ አስተሳሰብ አይደለም ወይም አመክንያዊ አስተሳሰብ አይደለም። ምክንያቱም ደግሞ ይሄንን መረጃ እያቀረበልን ያለው ሰውዬ አንድን ማስረጃ በማቅረብ እያረጋገጠልን አይደለም። ነገር ግን አንድ የአየር ኃይል ባለስልጣን ያቀረቡትን ማስረጃ ነው ለኛ እየነገሩን ያሉት። ስለዚህ ይሄ ደግሞ አርጊመንት ሳይሆን ሪፖርት ነው። ጀስት ከዛ ተቀብሎ እየነገረን ነው እንጂ ያለው እሱ ራሱ እየተናገረ ሊያሳምነን እየሞከረ ስለ አንድ እውነት ስለሆነ ነገር ሊያስረግጥልን እየሞከረ አይደለም ነው። If such passages are interpreted as containing arguments, it must be made clear that the argument is not the author's but one made by someone about whom the author is reporting. እንግዲህ ምንድነው የሚለው እንደዚህ አይነት ምንባቦች የአመክንያዊ አስተሳሰብ ናቸው ብለን ለማለት ይሄ አለ የሚለው ሰውዬ ሳይሆን ማቅረብ ያለበት ወይም ደግሞ የጋዜጠኛው የሚያቀርበውን ሳይሆን መያዝ ያለብን ራሱ መጀመሪያ ሰውዬው የተናገረው። ለምሳሌ የአየር ኃይል ባለስልጣኑ ሐሳብ ወስደን አየር ኃይል ባለስልጣኑን ነው እንደ አርጊመንት ልንወስደው እንችላለን እንጂ የአየር ኃይል ባለስልጣኑ ያለውን ተቀብሎ ለኛ የሚነግረንን ሰው አይደለም ነው። This is all about our today's lecture. If you have any kinds of comment, suggestion or recommendation, welcome. Thank you very much for እንግዲህ ማንኛውንም አይነት አስተያየት ካላችሁ ልትሰጡን ትችላላችሁ። የሚቀጥለው ሌክቸር 2 expository passages and illustrations ይሆናል ማለት ነው። You can subscribe Nile Global Academia YouTube channel to get our next courses. መልካም ጊዜ ይሁንላችሁ።